ጃነ ማለፍነ የማያልፈው የዘላለም ህይወት ደግሞ አኼራ ነው። ስለዚህ የአኼራን ደስታ ለማግኘት ያው እኛ ሰዎች እንደሚታወቀው ሆኖ ማስነን እና አሰላም አለይኩም ወራህመቱላሂ ወራህመቱላሂ ወበረካቱሁ። ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት፣ ሰላም ጤና እንድትሆኑ እንመኛለን። በዛሬው ፕሮግራም እንግዲህ ከሂባዬ ጋር የተገኘ ነው። ከሰሞኑን ከሂራዬ ጋር ነበረ ስንመጣ የነበረው፣ ዛሬ ግን ሂባዬ ጋር ያለ ነው። በፕሮግራማችን እንደምትደሰቱ ተስፋ አረጋለሁ። እስከ መጨረሻው አብራችሁን ቆዩ። እንግዲህ ዛሬ እኔና ሂባዬ ትልቅ ፕሮግራም ይዘንላችሁ የቀረብ ነው። ይኸው ምንድነው? ከሰሞኑ ይስሃቅ ባባና ጓደኞቹ ለመስጂድ ማሰሪያ ገቢ ማሰባሰቢያ ፕሮግራም በላይቭ ሲያካሂዱ ነበረ። በዚህም ደግሞ በርካቶቻቸውን ያልተሳተፋችሁ እርግጠኛ ነኝ። ከዛ ውስጥ እንግዲህ እህቴ ንያ አድርጋ ነበረ፣ ያንን ገንዘብ እንዳስገባላት ደውላ ነገረችኝ። አሁን እንደደወለችልኝ ነው እንግዲህ ይህንን ፕሮግራም እየቀረጽኩት ያለሁት፣ ምክንያቱም ቶሎ መግባት ስላለበት። ከዛ በፊት ግን ሂባዬን አንዳንድ ጥያቄዎችን ጠይቃታለሁ ከፕሮግራሙ ጋር በተያያዘ ያላትን ሁኔታም ደግሞ እንገመግማለን። ይባዬ በኢሳቅ ፕሮግራም ላይ እንግዲህ እንደተከታተል ነው ብዙ ሰዎች ንያ ሲያደርጉ ነበር አደለ? ለመስጂድ ማሰሪያ ንያ አድርገዋል ኦልሬዲ። የሆነ ጊዜ ሲመቻቸው ቢያስገቡ ይሻላል ወይስ ደግሞ ንያ እንዳደረጉ ማስገባታቸው ነው ጥሩ? ንያ እንዳደረጉ ሳይሆን ደቂቃ፣ ቀን፣ ሌሊት ሳይሉ ማስገባት። ለምን? ምክንያቱም እኛ ሳናስበው የምንሞትበትን ቀን ስለማናውቅ ልንሞት እንችላለን። ያንን ብር ይዘን አስገቡ የተባለውን ብር ይዘን ልንሞት እንችላለን። ዛሬ ነገ ሰከንድ ደቂቃ ሳንል ካስገባን ግን አጃችንም ይጨምራል እና ደግሞ ሳንሞት ያው እንትናችንም ተወጣም ማለት ነው፣ ኃላፊነታችንም ተወጣን ወይም ደግሞ የሰው ንብረትን እንደመውሰድ ይቆጠራል ማለት ትችያለሽ። ሳከፊ ከሞች ከፍል ወደ አኼራ ብንሄድ ባለዳ ነው ማለት ነው። ኦልሬዲ ስለ ንያ ነው የነሱ ነው ማለት ነው፣ የኛ ብር አይደለም። የኔ ቆንጆ ከአቅማችን በላይ ባንነይና ያለንን ወይም ደግሞ የንያ ነውን ነገር ብንሰጥ ይሻላል። እሺ ባዬ፣ አሁን ደግሞ የምጠይቅሽ ጥያቄ ምንድን ነው? ለምሳሌ መልካም ስራ ብዙ አይነት ነው አይደለ? ለምሳሌ ለጓደኞቻችን ግብዣ ልናደርግ እንችላለን፣ ለዘመዶቻችን፣ ለአንዳንድ ሰዎች ሰርፕራይዝ እናደርጋለን፣ የሆነ የሆነ ነገር እናደርግላቸዋለን አይደለ? ይሄ ጥሩ ስራ ነው። ሰዎች ብዙ መልካም ስራ ይሰራሉ አይደለ? በህይወት እያሉ ብዙ ስራዎችን ይሰራሉ። ለመስጂድ የምንሰጠው ነገር ግን የተለየ የሚያደርገው ምንድን ነው? ለመስጊድ የምንሰጠው ነገር አሁን ለምሳሌ ትንሽ ትልቅ ሳንል ብሩን ከሰጠን፣ አንድም ብር ቢሆን ከሰጠን ያቅማችንን፣ ያው አንድ ሰው መጥቶ በሰገደበት ቁጥር የሰገደበት ሰው አጅር ያገኛል፣ እኛም ከሱ እኩል አጅሩን ተካፋይ እንሆናለን ማለት ነው። ወይ ደግሞ ከሱ እኩል አጅር ይደርሰናል፣ ምክንያቱም አዋተን ስላሰራን። ለቤተሰብ ለጓደኛ የምናደርገው ነገር ግን እስከምንሞት ብቻ ነው የምንጠቀምበት። እና ደግሞ ቤተሰብሽን ወይ ጓደኛሽ ስላዝናናሽ አንድ ጊዜ አጅር ሊጻፍልሽ ይችላል። የመስጊዱ ግን አንድ ሰው በሰገደበት ቁጥር የእሱ አጅር ለአንቺም ይሆናል። አንድ ሰው በሰገደበት ቁጥር ምናምን እንደዛ እያለ ይሄዳል ማለት ነው። ከሞትም በኋላስ እንዴት ነው? ያው እኛ ሰዎች እንደሚታወቀው ሆኖ ማስነን እና የሰው ልጅ ሲሞት ጥሩ ስራው በሙሉ ይቋረጣል። አንዳንድ የማይቋረጥባቸው ሰዎች ግን አሉ። እነሱ ለመስጊድ ቁርአን የለገሱ፣ ለመስጊድ ማሰሪያ ብር የሚሰጡ የሚያዋጡ፣ እነሱ አሁን ቁርአን የለገሱት ያው አንድ ሰው መጥቶ ያን ቁርአን ከቀራበት የተለገሰው ቁርአን ከቀራበት ያው ብዙ ሰውም ሊሆን ይችላል ከቀሩበት ለዛ ለለገሰው ሰው ቢሞት እንኳን አጅሩ ከፍ እያለ ይሄዳል። ምክንያቱም አንድ ሰው በቀራበት ቁጥር እነሱም አጅራቸውን ያገኛሉ። በተሰገደበትም ቁጥር የሰገደው ሰው የእሱ አጅር ወደ ሞተው ሰው አጅርም ይሆናል ማለት ነው። የኔ ውድ ልክ ነሽ። ስለዚህ በእንደዚህ አይነት ፕሮግራሞች ላይ መሳተፋችን ጥሩ ነው ማለት ነው። አትራፊዎች ነን ማለት ነው። ከምንሰጠው በላይ የምናገኘው ትልቅ ነው። ምክንያቱም አንድ ሰው በህይወት እየሌለም እንኳን ስራው የማይቋረጥበት ነገር ስለሆነ ማለት ነው። ስለዚህ ውድ ቤተሰቦቻችን፣ እናንተም እንግዲህ የመስጂድ ማሰባሰቢያ ፕሮግራም ላይ እንደዚህ ቁርአን የሚሰበስቡ ልጆች አሉ። በጣም አጅራቸውን አላህ ከፍ ያድርግላቸው። ኑር የቁርአን ባንክ አለ፣ በድር የቁርአን ባንክ አለ። እኔ እንኳን ከማውቃቸው ማለት ነው። እነዚህ ልጆች እንግዲህ ሙሉ ጊዜያቸውን ለዚህ ሰጥተው ቁርአንን እየሰበሰቡ
ለተለያዩ ገጠር መስጂዶች ቁርአን የማይደርስባቸው ባሉ ገጠሮች እየሄዱ ነው የሚያደርሱት። እና ቀላል ነገር አድርጋቸው አታስቡ። ለነዛ ሰዎች ከጎናቸው መቆም አለብን። ምክንያቱም እኛ ቤታችን ቁጭ ብለን በምንልፋት ትንሽ ነገር ትልቅ ነገር ነው እየሸመተን ያለ ነው ማለት ነው። እና ሂባዬም እንግዲህ እንዳለችው የማይቋረጥ አጅር ማግኘት የፈለገ ሰው መስጂድ በሚሰራበት የመስጂድ ማሰባሰቢያ ፕሮግራም የሚደረግበት ጊዜ፣ የቁርአን የሚሰበስቡ ልጆችን እገዛ በጠየቁ ጊዜ ሁሌም ለመሳተፍ ዝግጁ መሆን አለብን ማለት ነው። ምክንያቱም ከምንሰጠው በላይ ስለሚከፈለን። ስለዚህ አሁን እንግዲህ እህቴ ያለችኝን ብር አስገባለሁኝ። ይህንን ብር ለማስገባት በምዘጋጅበት ሰዓት ይህንን ፕሮግራም እንደምቀርጽ የምታውቅ እህቴ ደግሞ ለእኔም እንግዲህ ጨምርልኝ ብላኝ ያለች የተወሰነ ነገር። ማነስ መብዛቱ አይደለም ዋናው ነገር፣ የሰው ልጅ ንያው ነው ዋናው። ካለው ላይ የሰጠ ደግሞ ልክ ብዙ ኖሮት ከሰጠው ላይ እንደሰጠው ሁሉ እኛም ደግሞ ካለን ላይ ቀንሰን የምናረጋት ነገር ትንሽ ናት ብለን ያሰብናት ነገር ትልቅ ዋጋ አላት በአላህ ዘንድ። ምክንያቱም አላህ ሱብሃነሁ ወተዓላ ውስጥ አዋቂ ነውና የሁላችንን ህይወት የሁላችንን ነገር ስለሚያውቅ የምናረገውን ነገር ደግሞ እሱ የሚመዝንበት የተለየ የራሱ ሚዛን አለው። ስለዚህ ማናችንም ቢሆን የምናረጋት አስተዋጽኦ ቀላል አይደለም ማለት ነው። ስለዚህ እንደገናም ደግሞ ንያ ተለይቶ ወዲያው መግባት አለበት። ሂባዬ እንዳለችው የንያ ነው ብር ኦልሬዲ የኛ አይደለም፣ እንደ እዳ ነው የሚቆጠረው። ስለዚህ በመሀል ደግሞ የሰው ልጅ እንግዲህ ቋሚ አይደለም፣ ምን እንደሚፈጠርበት አያውቅም። እና በመሀል ያ ነገር ቢፈጠር የዛ ብር ባለ እዳ ነን ማለት ነው። እንደገናም ደግሞ ያ ነገር ቶሎ ስኬታማ ሆኖ ሲሰገድበት ነው እኛ ማጀራችንን የምናገኘው። እና ቶሎ በማስገባት ከጎናቸው መሆን አለብን ማለት ነው። እችን አጠር ያለች ፕሮግራም እንግዲህ ያቀረብንላችሁ እችን መልዕክት ለማስተላለፍ ነው። ስለዚህ ሁሌም ደግሞ ከጎናችን ስለምትሆኑ እናመሰግናለን። አሁን እኔ እህት ያዘዘችኝን ብር እና ሌላዋም እህት ያለችኝን ብር አስገባለሁኝ ማለት ነው በሞባይል ባንኪንግ። አሁን ዘመኑ ረቋል፣ መሄድም ሳይጠበቅብን ምሽት ነው ቀን ነው ሳንል በዛው ሰዓት ትራንስፈር ማድረግ እንችላለን። ስለዚህ እኔም የእሷን አማና እወጣለሁ ማለት ነው ኢንሻላህ። እንግዲህ ውድ ተመልካቾቻችን ሁሌም ከጎናችን ስለሆናችሁ ከልብ እናመሰግናለን። ላይክ ሼር ስለምታደርጉልን፣ ኮሜንት ስለምታደርጉልን፣ ስለምታበረታቱን ከልብ እናመሰግናለን። ሌላ ፕሮግራማችን ደግሞ ከመዝጋታችን በፊት ግን አንድ ጥያቄ እኔም ለማማ አለ። መርሃባሽ። አሁን አንቺ ለእህትሽ ስላደረሽላት ከእህትሽ ጋር ከዛ ከሚቀራበት ሰው ጋር ወይ ደግሞ ከሚሰግድበት ሰው ጋር አጅር እኩል ታገኛለሽ? ሂባ ይህንን እንኳን ለመመለስ ምን መሰለሽ ውዴ፣ አሊሞችን ማማከር ይኖርብኛል። ምክንያቱም አንድ ሰው መልካም ስራ በሰራ ቁጥር መልካም ነገር ካላህ እንደሚሰጠው አውቃለሁ። ነገር ግን አሁን ይህንን ግን ለመስጂድ እያቸዋለች ከዛ በኋላ ደግሞ ይሰግደው አለ፣ ያ አጅር ለእሷ እንደሚሰጣት ነው የምናውቀው አይደለ? እኔ ደግሞ እሷ ብር ትራንስፈር አድርግልኝ አለችኝ፣ የኔን ብር ለጊዜው ባስተላልፍም ትተካልኝ አለች። እና ይህንን ትክክለኛውን መልስ አሊሞች ነው የሚያውቁ ከእነሱ እኩል ማግኘት አለማግኘት። ነገር ግን እኔ የማምነው ነገር ምንድን ነው ወይም የማውቀው አላህ ሱብሃነሁ ወተዓላ መልካም ለሰሩት ለተባበሩት መልካም ስራ ሲሰራ ላደረገ ሁሉ ምን እንዳ እንደሚሰጣቸው አውቃለሁ። ክፉ ስራ ሲሰራ ወይም ደግሞ የተከለከለ ነገር ለምሳሌ አሁን ምን ብዬ ንገርሽ፣ አላህ ሱብሃነሁ ወተዓላ የከለከለውን ነገር እኛ እንዳናደርግ የተከለከልነውን ነገር እንዲደረግ ምክንያት የሆኑት ሁሉ የወንጀሉ ተባባሪ ናቸው፣ ተጠያቂ ናቸው ማለት ነው። ስለዚህ መልካም ሲሰራ ደግሞ የተባበረ ሰው መልካም እንደሆነ አያጣም። ከእነሱ እኩል መሆኑን ግን እርግጠኛ አይደለሁም። ይህንን ደግሞ ኢንሻላህ ሀሊሞችን ጠይቀን እንረዳለን። ምክንያቱም አንድ ነገር የማታውቂው ከሆነ በእኛ እምነት ዝም ብለሽ መመለሳችን በግምት አይመለስም። አንድ ጥያቄ የማታውቂው ከሆነ የሚጠይቁ የሚያውቁ ሰዎችን ለማማከር መጠየቅ ያለብሽ እንጂ ዝም ብዬ ወዲያውኑ መልስ መስጠት የግድ አይጠበቅብኝም። የማውቀውን ነገር ብቻ ነው እርግጠኛ ሆንኩትን ነገር ነው እንጂ በግምት መናገር ስለማይቻል ዛሬ የጠየቅሽኝ አስቤው አላውቅም፣ ወይም ደግሞ ጠይቄው አላውቅም፣ ሰምቼው አላውቅም። እና ለዛ ነው ትልልቆችን ወይም ደግሞ አሊሞች መጠየቅ ያለብን። የምታውቁ ቤተሰቦቻችን ደግሞ ካላችሁ ኮሜንት ላይ ደግሞ መልስ እንጻፉ። ኢንሻላህ እንጠብቃለን። በተረፈ የምታስተላልፍ ነው ትላለች። አዎ ጀነ ማለት ነው የማያልፈው የዘላለም ህይወት ደግሞ አኼራ ነው። ስለዚህ የአኼራን ደስታ ለማግኘት መስጊድ ማሰራት፣ ቁርአኖችን መለከስ ይኖርባቸዋል። በተረፈ ስለምትከታተልን ስለምትወዱን እና ላይክ ሼር ሰብስክራይብ ስለምታደርጉ በጣም ወዳችኋለሁ። እኔ ብዬ በነበረን ቆይታ እንዴት ነው ደስተኛ ነሽ? ቤተሰቦቻችንም እንደሚደሰቱ እርግጠኛ ነኝ። የዛሬ ፕሮግራማችን እዚህ ላይ ይጠናቀቃል። ብሩን ግን ያው እኔ በሞባይል ትራንስፈር ሳደርግ አሳያችኋለሁ። በተረፈ በሌላ ፕሮግራማችን ደግሞ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ። ብስሚላ
ያው እዚህ ጋር ፒን ነምበሬን ለመሙላት አላሳየኋችሁም፣ በጣም ይቅርታ። አንድ ሺ የመስጂዱ አካውንት ነው። 1053 68 53 68 24 018 24 018 አት መስጂድ ይላል። ማረጋገጫ ነው ይሄ። አሁን አማውንቱን እጽፋለሁ እዚህ ጋር። ሪዝኒ ፎር መስጂድ የስ ኮንፊርም አደርጋለሁ እርግጠኛ መሆኔን። ኦልሬዲ ኤግዚስትስ መላኩን በቴክስት ደርሶኛል። እንግዲህ አማኔን አድርሻለሁ። እናንተም ደግሞ የምትችሉትን ለመስጅዱ ማሰሪያ እንዲውል ገቢ ማድረጋችሁን አትርሱ። በተረፈ ሰላም አለይኩም ወረህመቱላሂ ወበረካቱህ።